አክብሮታዊ ሰላምታችን በያላችሁበት የአለም ዳርቻ የደረሳችሁ የተወደዳችሁ የአንድ ሀፍታ ቤተሰቦች ከአንድ ሀፍት አላሁን የተደመጡና የተመራረጡት ትኩረት የሚሾወቅተው መረጃዎችን አጠናቅረናል ዋና ዋናዎቹን እናስቀድም ጀነራሉ ፋኖ ፍላጎቱን በኃይል ለመጫን ያደረገውን ሙከራ አክሽፈ አላሉ ከዚህ በተጨማሪም በአንድ ዓመት ውስጥ በርካታ የፋኖ ታጣቂዎችን እንደደመሰሱም በሪፖርታቸው ላይ አስፍረዋል ይህ በእንዲህ እንዳለ በአማራ ክልል የእንቅስቃሴ ገደቦች በዛሬ ሁለት የቀጠሉን ሲሆን በትላንትና ሁለት ዳር በተፈጸመው የቦምብ ፍንዳታም ሰላማዊ ሰዎችን ግድያ አስከትሏል በፋኖ የተጣለው የእንቅስቃሴ ገደብ ዛሬም ሲቀጥል ዳሩ የቦምብ ፍንዳታ በኋላ ሰላማዊ ሰዎች መገደላቸውን የሚያመላክቱ መረጃ ደረጃዎች ወጥቷል ይህ በእንዲህ እንዳለ በርካታ የአማራ ክልል የገጠር አካባቢዎች በፋኑ ሀይሎች ቁጥጥር ስር መግባታቸውን የሚገልጽ አንድ ሰነድ ወጥቷል እንመለስበታለን ከመቀሌው ግብ ግብ በኋላ የጌታቸው ረዳ ተጠባቂ ውሳኔ ይፋ ሆኗል ጌታቸው ረዳ መፈንቅለ መንግስት የጠነሰሰባቸውን ቡድን ስብሰባ እንዳያደርግ አግደዋቸዋል ይህ በእንዲህ እንዳለ ዶክተር ደብረጽዮን ገብረ ሚካኤል በትናንትና ሁለት አዲስ አበባ መጥተው ከጠቅላይ ሚኒስትር አብይ አህመድ ጋር ተወያይተዋል የሚሉ መረጃዎች በማህበራዊ ሚዲያዎች ላይ እየተሰራጩ ነው የሚገኙት ዝርዝሩ ተዘጋጅቷል የቀድሞ የኢዜማ መሪዎችና አባላት የዩኒቨርሲቲ መምህራንና የዲያስፖራዎች መስርተውታል የተባለው ፓርቲ ኮዲው ውዝግብ እያስነሳ ይገኛል ከኢዜማ የለቀቁትና አቶ የሸ ሰፋ ሀብታሙ ኪታባ ሌሎችም አጋሮች ጋር መስርተውታል የተባለው ፓርቲ መስራች ከተባሉት ውስጥ በርካቶች አናውቀውም ብለው ብቅ ብለዋል እነዚህንና ሌሎች መረጃዎችን በስፋት እንዳስሳለን እንደተለመደው እስከ መረጃዎቻችን ፍጻሜ ደሳ ብራችሁን ዘለቁ ወደ ዝርዝሩና ጀነራሉ ፋኖ ፍላጎቱን በኃይል ለመጫል ያደረገውን ሙከራ አክሽፈኗል ሲሉ ተናገሩ ከዚህ በተጨማሪም ባለፈው አንድ ዓመት በርካታ የፋኖ ታጣቂዎችን መደምሰሳቸውንም በሪፖርታቸው ላይ አቅርበዋል ይህ በእንዴ እንዳለ በአማራ ክልል በዛሬ ሁለት የእንቅስቃሴ ገደቦች የቀጥሉ ሲሆን ከባህር ዳሩ የቦምብ ፍንዳታ በኋላ የሰላማዊ ሰዎች ግድያን አስከትሏል በፋኖ የተጣሉ የእንቅስቃሴ ገደብ ዛሬም ሲቀጥል ከባህር ዳሩ የቦምብ ፍንዳታ በኋላ ሰላማዊ ሰዎች መገደላቸውን የሚያመላክቱ ሪፖርቶች ስፋት ወጥቷል ጎጃም ላይ አንድ ሳምንት ያለፈው የትራንስፖርት እንቅስቃሴ እንደሚቀጥል በነ አቶ ዘመነ ካሴ የሚመራው አማራ ፋኖ በጎጃም የሚፋ አድርጓል በቀጠናው እስከ ባህርዳር ዳር ከተማ የዘለቀው የእንቅስቃሴ ገደብ አጋጣሚ አጋጣሚም ውጊያዎች በርክተዋል በባርድ ዳር ከተማም በተላንትና በተፈጸመ ቦምብ ጥቃት ሰላማዊ ሰዎች መገደላቸው ተሰምቷል ሰላማዊ ሰዎችን የገደለውን ጥቃት የፈጸሙት ደግሞ የፋኖ ኃይሎች ናቸው ትላንት የመንግስት ኃይሎችን ይዞ ሲንቀሳቀስ ነበር የተባለ ተሽከርካሪ ላይ በተፈጸመው ጥቃት ውጥረትም ሱኔ ተሰማው። ከዚህ በተጨማሪም በነ ዘመነ ካሴ የሚመራው የፋኖ አደረጃጀት የትራንስፖርት እንቅስቃሴ ገደቡ እንደሚቀጥልህ በትላንትና ሁለት ስቅት ገልጿል በጎጃም ቀጠና ከተጣለ አንድ ሳምንት ያለፈው የትራንስፖርት እቀባ ይቀጥላል መባሉን ተከትሎም ተሽከርካሪዎች ዛሬም በያሉበት እንደቆሙ ናቸው ይህ በእንዲህ እንዳለ ጀነራሉ የአንድ አመት ሪፖርታቸውን ሲያቀርቡ ስለ ፋኖ ኃይሎች የሰጡት ገለጻ መነጋገሪያ ሆኗል የሰሜን ምዕራብ አዛዥ ሌተናል ጀነራል ብራኑ በቀለ በተጠናቀቀው በጀት አመት በርካታ ግዳጆችን በስኬት ፈጽመናል ሲሉ ተደምጧል ከዚህ በተጨማሪም የፋኑ ኃይሎች ፍላጎታቸውን በኃይል ለመጫን ያደረጉት ሙከራን አክሽፈኗል ሲሉ ተደምጧል በአሁኑ ወቅት የፋኖ ላይ ጠንካራ ያለ እርምጃ በመወሰዱ አሁናዊ የክልሉ የሰላም ሁኔታ መሻሻል አሳይቷል ሲሉ መደመጣቸው መነጋገሪያ ሆኗል ጀኔራሉ ፋኖ ላይ በወሰዱ ጠንካራ እርምጃ የክልሉ የሰላም ሁኔታ መሻሻል አሳይቷል ቢሉም ካለፈው ሳምንት ወዲህ የክልሉ የጸጥታ ሁኔታ እንደተባባሰና መንገዶችም እንደተዘጋጉ ነው ከክልሉ እየወጡ ያሉ ሪፖርቶች የሚያመላክቱት ጀኔራሉ ግን የአማራ ክልልን የብጥብጥና የተርምስ ቀጠና አድርጎ ሥልጣንን ይህ ገ መንግስታዊ በሆነ መንገድ ለመያዝ የሚንቀሳቀሰውን ቡድን በመደምሰስ በርካታ ግዳጆችን በብቃት ፈጽመናል እያሉ ነው መቀሌው ግብግብና ሽኩቻ ቀጥሏል ተጠባቂው የጌታቸው ረዳ ውሳኔም ይፋ ተደርጓል ጌታቸው በትግራይ ክልል ካለኔ ዕውቅና ስብሰባ እንዳታደርጉ ሲሉም እገዳ ጥለዋል ይህ በእንዲህ እንዳለ ዶክተር ደብረጽዮን ገብረ ሚካኤል በትላንትና ሁለት አዲስ አበባ ተገኝተው ከጠቅላይ ሚኒስቴሩ ጋር ተነጋግረዋል መባሉን የሚገልጹ ሪፖርቶች ወጥተዋል ጠቅላላ ጉባኤ በማካሄድ የዋት ሊቀመንበር ሆኖ በድጋሚ የተመረጡት ደብረ ደብረጽዮን የጌታቸው ረዳ አስተዳደር ቀይ ካርድ መዞብናል ብለው ጌታቸው ረዳ በበኩላቸው በትግራይ ክልል የሚገኙ የዞንና ወረዳ አስተዳደር ማንም አካል ያለጊዜው አስተዳደሩ እውቅና ስብሰባ እንዳያደርግ ደብዳቤ ጽፈዋል ጌታቸው በሰጡት መመሪያ ስብሰባ ማካሄድ የሚችሉት በጊዜ የአስተዳደሩ ፕሬዚዳንት እውቅና ብቻ እንደሚሆኑ ያወሱት ፕሬዚዳንቱ ለሁሉም የዞንና የወረዳ አስተዳደሮች በጻፉት ደብዳቤ የጊዜ ያስተዳደሩ በቀንዶት ጊዜያት ሊፈጸሙ የሚገባቸው አንገብጋቢ ጉዳዮች እንዳሉት በመግለጽ ከፕሬዚዳንቱ እውቅና ውጪ በትግራይ ስብሰባ ማካሄድ የተከለከለ ነው ብለል ጊዜው ያስተዳደሩ ከተያዘው የክረምት ወቅት ጀምሮ እስከሚቀጥለው አመት ያልተመለሱ የክልሉ መሬቶችና ነዋሪዎች እንዲመለሱ ማድረግ ሰላማችንን ማስጠበቅ የመልሶ ግንባታ ስራዎችን ለመስራት በዝግጅት ላይ ይገኛል ሲሉ ማውስተዋል ጌታቸው በደብዳቤው በተያዘ የክረምት ወቅት የምናከናውናቸው ፕሮግራሞች መካከል የኮሌራ ወረርሽኝን መከላከልና ማከም የተፈናቀሉ ዜጎችንና የግዛት አንድነትን ማስመለስ የሚሉት ይገኙበታል በተጨማሪም በርካታ የመንግስትና የህዝብ ፕሮግራሞች አሉን ሲሉ ተደምጧል እነዚህም ፕሮግራሞች ወደ ጎን በመተው የሚካሄድ ስብሰባ የጊዜ አስተዳደሩን የሚጎዳ በመሆኑ ያልተቀናጀ ስብሰባ መካሄድ የለበትም ብለዋል ለጥቀውም ስብሰባ ማካሄድ ካለባችሁ ግን ከጊዜ አስተዳደሩ ፕሬዚዳንት ጋር በመረዳዳት ብቻ እንድታካሂዱ አ አሳስባለሁ ብሏል ከዚህ ውጪ የሚጠራ የሚሆን የሚካሄድ ስብሰባ ተቀባይነት እንደማይኖረው አውቃችሁ ደብዳቤ የደረሳቸው አካላት አስፈላጊውን ክትትልና ቁጥጥር እንድታካሂ ሲሉ ነው ያወሱት ጌታቸው በክልሉ በወረዳ ደረጃ ጭምር የሚካሄዱ ማናቸውንም ስብሰባዎች እኔ ሳላውቃቸው አይካሄዱም ያሉት በነ ደብረ ጽዮን አንጃ የመፈንቅለ መንግስት ስጋት እንዳለባቸው ከገለጹ በኋላ ነው ወዲህ ደግሞ ከሰሞኑ ጠቅላላ ጉባኤ በማካሄድ ህዋት ሊቀመንበር ሆኖ በድጋሚ የተመረጡት ደብረ ሲሆን የጌታቸው ረዳ አስተዳደር ቀይ ካርድ መዞብናል ሲሉ ተደምጧል ጌታቸው ረድ የሚመራው ቡድን የተለያዩ ቀይ ካርዶችን እየመዘዘ ለመቅጣት እየተንቀሳቀሰና ፈላጭ ቆራጭ አካሄደን እየተከተለ ነው በማለት ወንጅለዋል ደብረ ጽዮን የተመራው ህዋት ጉባኤውን ማጠናቀቁን አስመልክቶ በወጣው መግለጫም ከቅርብ ጊዜያት ወዲህ በድርጅቱ ውስጥ ያዙኝ ልቀቁኝ የሚል ቡድን ተፈጥሯል ያሉ በያዙኝ ልቀቁኝ እንቅስቃሴ የተከሰሰው ጌታቸው አንጃ ስልጣኑን ተጠቅሞ የነ ደብረ ቡድን ጉባኤ አላማ ጥላሸት በመቀባት አስነዋሪ ተግባር እየፈጸመ ነው በማለትም ተከሷል ከኢዜማ የለቀቁ አባላት መሰረት ነው ያሉት አዲስ ፓርቲ መነጋገር ያሆኗል የቀድሞ የኢዜማ መሪዎችና አባላት የዩኒቨርሲቲ መመሪያንና የዲያስፖራዎች አባላት መስርተውታል የተባለው ፓርቲ ከወዲሁ ውዝግብና አቧር አስነስሉ ከኢዜማ የለቀቁት እንደ አቶ የሸዋ አሰፋ ሀብታሙ ኪታባ አቶ አንዱ አላማ አራጌ ከሌሎች አጋሮች ጋር መስርተውታል የተባለው ፓርቲ መስራች ከተባሉት ውስጥ በርካቶች አናውቀውም ብለው ተከስተዋል ከፓርቲው መስራቾች መካከል አንዱ መሆናቸውን በተሰራጩት ዘገባዎች ላይ ስማቸው የተጠቀሰው አቶ ፋ የተሰራጨው መረጃ እሰት ነው ብለዋል መረጃው ውሸት መሆኑን በይፎይ ፌስቡክ ገጻቸው ያስተባበሉት አቶ ሽዋስ ተመሰረተ የተባለው ፓርቲ ውስጥ ስማቸው የተጠቀሰ ሰዎች የለንበትም ብለዋል ከሀገር ውጭ እንደሚገኙ የገለጹት የሹዋስ ባለውበት አገር ጠዋት የብዙ ወዳጆች የእውነት ነው ጥያቄ ደርሶኛል ብለዋል ነገር ግን ተመሰረተ ተብሎ በስም የተጠቀሰው ፓርቲ ምስረታ የኛ አይደለም ብለዋል ፖለቲከኛው በምስረታ ሂደት ላይ ነው ስላሉት ፓርቲ በቅርቡ ወደ አገር ቤት ሲመለሱ በዝርዝር መግለጫ እንደሚሰጡም ነው የጠቆሙት በአገር ውስጥ በውጭ ሀገርም ያሉና አዲስ የሚመጣውን የፖለቲካ እንቅስቃሴ ሲጠባበቅ በቁሉ መረጃዎችን በውስጥ እየተለዋወጡ መሆኑንም የሸዋስ ጠቁሟል ምንም እንኳን የሸዋስ ተመሰረት የተባለው ፓርቲ እነሱ አለመሆኑን ቢያስተባብሉም ሪፖርተር ጋዜጣ ግን በዛሬ ማለዳ እትሙ የኢዜማ ሰዎች የመሰረቱት መሆኑን አስነብቦናል የተመሰረተው አገራዊ ፓርቲ ስያሜው ጊዜያዊ መሆኑን ና በቀጣይ በየደረጃው የሚገኙ የፓርቲው አባላት ከተወያዩበት በኋላ ትክክለኛ ስያሜውም ይገኛል ተብሏል ሪፖርተር ምንጮቹን ጠቅሶ እንደዘገበው ከሆነ አዲሱ ፓርቲ የ200 አባላት ፊርማ ለኢትዮጵያ ብሔራዊ ምርጫ ቦርድ በማቅረብ የቅድመ እውቅና ሰርተፊ ሰርቲፊኬት አግኝቷል የ10 ሺህ አባላት ፊርማ መሰብሰብ ሂደት በሁሉም በኢትዮጵያ ክፍሎች እንደሚከናወኑም ነው ዘገባው የጠቀሰው የተወደዳቸው የአንድ ሀፍታ ቤተሰቦች ለአሁን የያዝናቸው መረጃዎች እነዚህን ይመስሉ ነበረ መልካም ቀን